አለው ወይኔ ሶዩ ልጅ ከየት ነው ያመጡብኝ አንቺ እናንተ ለታይቃችሁ እንጂ ከኔ መጣችሁብኝ ደና አርፌ ከተቀመጥኩበት ስራ አለ ብላችሁ እዚህ ጉድ ውስጥ የከተታችሁኝ እናንተ ናችሁ እኮ አንቺ አርፌ ሴትዮዋን በፒሳት ይያዝ ሴትዮዋስ በፒስት ይያዝ ሂሳቡ ግን የሚያዋጣ አይደለም ውድሽ ተነጋግረን ከጨረስን በኋላ እንዴ በቃ የስራው ልምድ ስለሌለኝ ያጠራሁት ሂሳቡ አያዋጣም እሱን ከሱ ጋር ተነጋግረናል እኔን ግን እየረበሽኝ ነው ስራዬን ታበላሽብኛለሽ ስሜልሽ ቆይ ረስማ ለምን እንደዚህ እናረጋግም ምን በቃ የመጣነው ለሆነ ሚሽን ነበር አልሆነም ብለን ለምን አንቀየስም እንዴዚህ ያለ ምርጥ አይዲያ ነው የመጣሽው ባክሽ ላሽን በላ ይወልሽ ካሁን በኋላ የተበላሽ ነገር ይበላሽ እንጂ አንቺን መታገስበት አቅም የለኝ መንጋጭላሽ ነው ልቀየልሽ ነው እንትም አረ ና ሞክረኝ ወንድነ ና ሞክረኝ ና ሞክረኝ አንተ ብቻ ና ምንድነው ምንድነው በጣም አበዛው አረ ተጋደሉ ድንጋይ ዘለች እኮ ምንድነው አንቺ በጣም አበዛው አሁንስ እሺ እሱ አይደለም እናንተ ሁለታችሁም ከበዛችሁት እኮ ገና ሳምንት አለፋችሁ እኮ እንዴ ምንድነው ተፈጠረው እንዴ ይሄ ነው እሱማ እሱ ነው ምንድነው የተፈጠረው ይያልሽ እኮ ነው ቁርሴን አልበላም ብሎ ነው አቤት የኔ ቅምጥል ምን ነበር ያልሽው እንዴ ቁርሴን አልበላም ብሎ እና ውሃ በሚያሳይ ድንጋ አናቱን ልትይው ነው እንዴ የምትፈልጊ ከተሳፈተኝ እኔማ ገና በዚህ ጦሰኛ ቤት ክራይ ገና ጅብ ይበላኛል ልንገራችሁ ለማንኛው ዞሮ ዞሮ ይሄ ቤት በተከራዩት ንብረትነቱ የኔ ነው አው እኔን ይጓዳኛል አው ስለዚህ ሰብሰብና አደብት ገዙ ጥሩ ነው አይ አንተ አለህ እኮ በዙፋነ ይሄው ሳምንቱ ሙሉ መከራዬን ጠብስኩ ገና በስድስት ቀን አንገበገበችኝ ብል አሁን ማን ያምነኛል ይሄው ውሏችን እንግዲህ እንዲህ ነው ተመልከት በጣም ይቅርታ ማዘር ወይኔ ባሻይሁን ግድ የለም እናንተ አይደላችሁም እኮ እንዲህ መጫወት ያደረገችኝ እቺ የተረገመች ደላላ ነች ልንገራችሁ ግድ የለም እኔማ አንዴ መጣብኝ ነው እችለዋለሁ ምን አደርጋለሁ እባካችሁ አከባቢው ተከታለ ጎሬ ቤቱን አትበጥጡብኝ እባካችሁ ታገሱ እንዴ ትችላላችሁ ትንሽ እንዴ ሰከን ታገስ ማለት ትችላላችሁ እንችላለን አትችሉማ ታየን እኮ እኛንስ ቢሆን የተከራይ አከራይ ማአመል ባታወጡብን ምን አለበትና አባዬ እናንተ ገቡ እንስኪ ሁለቱንም በሚገባቸው ቋንቋ ላናግራቸው አይ አይ ሊልዬ ምን እንደዚህ ይገባቻሉ ልሽ ነው ወደ ከይብልሽ እንጂ ግቡስኪ እናንተ ግድ የለም ሂዱ እኔ አናግራቸዋለሁ አይ እኔ እንዳት ደሞ አንቺ ጋር እንዳይገጥሙ ነገርሻለሁ ና ንዴት ና ሂጂ ሂጂ እውነቴን እኮ ነው እኔ እኮ እንዴ እንደ ተበርዬ እንደመጣሁ እኮ ምን ተፈጠረ በዚህ ከንትሬ ነበር መጥለ ንገርህ እኔ ይሄ ከጣሪያ ወጣህ ና ስለመዳንያ ና በቃ አንተዋወቅ አልተዋወቅንም አገና አልተዋወቅንም ንገርህ እኔ ምለው ያል ክፍልሽ ስለታለብሽ እንዴ አልገባኝም እንዴ ጩኸትሽ ለራስሽ እንኳን መልሶ አይታወቅሽም ታረኔን ጩኸት ከሰለጋ ምን አገናኝ? ሳይጠየቅ የተሳለ ሰው ስለቱን ሳይከፍል ሲቀር እንደዚህ ነው የሚያስጮህ ይባላል። ለማንኛውም እንተዋወቅ። እሺ ሊሊ ሃና ባላለሁ። የዚህ ማለቴ እንዳልክ ከዝን ነኝ። አንተ ደግሞ እንዳልክ እንደምትባል ሰምቻለሁ። ቅርታ ግን እኔና አንቺ እንደወጣት አንድ ውጭ ወጣ እናውራ። አረ ይመችሽ በጣም ነው ደስ የሚለኝ። አንድ ሳምንት ሙሉ ከዚህ ጋር ተዳረኩኝ እኮ። በቃ ልብስሽን ቀይረሽ እንውጣ። 10 ደቂቃ ትይዝ። ተግባባችሁ እንዴ ከሚባለው በላይ ነው ተግባባነው ወሽ እንዲህ አልሽልኝ አፍሽን አትክፈቺ የ24 ሰዓት የሳተላይት ስርጭትሽን አስታክሽልኝ ብለሻልሽልኝ እንዴ እመዬ 24 ሰዓት ነው እንዴ የምታወራው እንዴ እሷ ከ24 ሰዓት አልፋ እኮ እናት አለም የማግስቱን አንድ ቀንም ትበደራለች እኮ ኦ ወዴት ነው ልብሴን ቀይሬ ልንወጣ ማለት ሻይ እየጠጣን ስለዚህ ቤት ጸጥታ በደንብ አርጌ ላብራራላት ነው ማለትም ይሄ ቤት የተከበሩ ያቶ ባሻይሁንና የክብርት ሰናይት ቤት መሆኑን በደንብ አብራርቼ ልነግራት ከተገነዘበች በኋላስ እንዴ በሚገባት ቋንቋ አስረድቼ አልገባት ካለ አብዮታዊ እርምጃ አስደባታለሁ አብዮታዊ እርምጃ ማለት ምን አይነት አብዮታዊ እርምጃ ማአረጓን ዘን በመቀስ እንቆርጣለን ቂጣን በሰንጃ እንወጋለን አለን በተጠንቀቅ እዴ ዋናው ነገር ሰላም ዋናው ነገር ጤና እና ያለን ብዙ እና ያለን ገዳለ ያዘፈኝ አንዳንዴ እኮ ምን ወንድ በሆነችልኝ ይላልው እኮ ለምን
ጥቃት እንድትወጣልኝ ነው። ስማ ጥቃት ለመወጣት ጾታ መስፈርት አይደለም። የኔ ልጅ ከማይረባ ሞፎ ወንድ ሽግዜ ታስከነዳለች። አባቴ ሙት ምን አንቺ የጉዳዩን ባንድ ግዜ ኩልነት ጥያቄ አደረግሽው? ችግር ስላለኩ ነው። ይሄ ሀገር እኮ የወንዶች ሀገር ነው። ስማ ነገሯ እኮ በጃዙር ስለምትገባይ ነው። ሰናይት ሴት ወንድ የጾታ መለያ እንጂ የበላይና የበታች መሆኛ መለያ አይደለም። እቺ ቃል ነች። ንግግሩንማ ታውቁበታላችሁ። ታውቁበታላችሁ? እኛ እነማንን? ሁላችሁም ወንዶች ስትባሉ። ሰናይት ኋላ ሰለጠንኩ ብለሽ ነገር እንዳታመጪ። እቺ በራዲዮና አንዳንዴ በፌስቡክ የምትሰሚያት ነገር አላ ተጠንቀቂ ነገር ያለ። ይሄው ስናውቅ ሲገባ ነገሩ ሲገለጥ አትወዱም አይደል? አልወጣኝም። በኩልነት ሰበብ ከጀርባ ምትመጣ በማር የተለወዘች ሬት የሆነች ነገር አለችና ቴኬር ለማለት ነው። አልገባኝም። ስሚ ጨዋ ሰው አልገባኝም ይላል። ዘንድሮ መብት በምትባል ጨዋታ ሰው ሁሉ ጾታውን መወሰን ይችላል፣ ጾታ የለም እንደ ልቡ መሆን ይችላል እምትል አጉል ጨዋታ ተጀምራለች። እችን መጠንቀቅ ያስፈልጋል ያልኩት። እንዴ ማይቀለድብን እኛ እምነት ያለን ፈራ ፈጣሪ ያለን ሚስት በባሏ ትገዛ ይላል። እኔ ደግሞ እገዛልሃለሁ። ደግሞ ሚስት በባሏ የመወደድ መብት አላት። ስሚ ሚስትህን ውደድ ይላል፣ እኔ ደግሞ ወድሻለሁ። እንደምታውቂው እኔ ደግሞ የቤቱ ራስ ነኝ። እኔ መቼም አላመጣሁት የፈጣሪ ትእዛዝን። እውነት ነው። እንዲያውም እኮ ደስ የሚለው ሴት ሴት ስትሆን ወንድ ወንድ ሲሆን ነው። እንዲያው መከባበሩን አልኩ እንጂ የፈረንጆቹን ጨዋታማ እዛው በመንደራችሁ። ሊሊ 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 ሊሊስ እንዲያው ከማ አዶ ጀመረሽ ከምትጮሄ ምን አለ እርጋ ብለሽ መተሽ ሊሊስ ብለሽ መጠየቅ አትችም። ይቅርታ። እንዴ እኔ የምለው እንዲያው እንደ ሴቶቹ ምን አለ ሰብሰብ ብትይ። ማለት ማለቱንማ መሬቱን ማትረግጩ። ማንሽ እናቴ፣ እኛስ ሽማግሌዎች ነን። ችግር የለው ደማችን የተረጋጋ እርጋታ የያዘ እንዲያው ቱግ ብሎ የማይፈላ ነው። ከዚች ከሌሌ ጋ ግን ንግር ያለው ተጠንቀቂ፣ ኋላ ሰበብ እንዳትኛት ያለሽ ነገር ግን ገብቶሻል? አልገባኝም። ስሚ አጥራ ቀጥና ብታያት እውነት እንዳይመስልሽ። ይኸውልሽ እድሜ ልኳን ትምህርት አልማርም ብላ አሸዋ በጆን እያርጋ ስደበድብ ነው የኖረችው። ትመታሻለች እያላችሁ ነው? አልወጣኝም። ያላልኩትን አትናገሪ። ነገር ወዲና ወዲህ አትቀንጥሽ። አልወጣንም ያለው አትናገሪ፣ ትቀነጥስሻለች ነው። እሺ የኛ ጃኪቻን እንሂድ። ማነው ደግሞ የቤት ስሜን የነገረሽ? ነውን እንሂድ። መጣም በቃ ማይ ሊልዬ፣ በሰዓት ነይ፣ በጊዜ ነይ። ጣጣ የለውም ማማሰናይት፣ ቶሎ እንመጣለን። በህግ የኔ እናት እኔ አልደረስኩብሽ። አይ ማማሰናይት፣ የኔ እናት ብሎ አልደረስኩብሽም አለ እንዴ? ለነገሩ ሁሉ ነገር ቀላል እንደሆነ ገብቶኛል። የቱ ነገር? አብሮ መኖሩ ነው። እማማሰናይት በፍቅር ሰው ከያዙ ሟች እንደሆኑ ገብቶኛል። አቤት የዘንድሮ ሰው መቼም ይውጋሽ ብሎ ይማርሽ ማለት ያውቅበታል። እኔ ያልገባኝ ነገር እቺ ሰው አውሬቱን ሰውቱን ያለየላት ሰው ጋር ልጄን አያይዘ የላከው ለምንድን ነው? ማ ሊልዬ እኮ የትናንቱ አይደለችም። ስሚ አገር ማስተዳደር የሚችል ጭንቅላት ያላት ልጅ እኮ ነች። ትልቅ ሰው ሆናለች በእውነት። ስሚ እቺን ቡፎ ሊጥ ደግሞ የኔ ልጅ ስሚ፣ በድመት እንደተያዘች አይጥ ነው እንዲች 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 አርጋ የምትጫወትባት። ደግሞ አትመታትም ልንገርሽ፣ ሊልችን እንዲች ብላ አትመታትም። እንዲች ነው የምትላት፣ እንዲች እንደ ጉድፍ። ድሮ ትዝ ይልሽ እፎየ ገላ ያብሽ ገለባ የሚለው ጊዜ ነው እፎ የምትላት። ልሙት ጣጣማ አለው። አንተ ሰውዬ ምን እያልከኝ ነው? በቃ ልንግባባ አልቻለም። ምን አርግ ነው የምትለኝ? ትሰማለህ፣ ይህ ስራ ይበላሽና ፍራንኮ ፊት ለፊት በካራ ነው ምዘነጥልህ። ቆይ እሺ፣ ምን አርግ ነው የምትለኝ? አንተ ሰውዬ አርግ ያልኩህን እኮ ታውቃለህ። እዛ ቤት የላኩህ እኮ አርሰህ እንድታበላኝ አይደለም። አንዴ ትሰማኛለህ፣ ስራዬ እስኪያልቅ ብታቅለሸልሸኝም እሰማሃለሁ። እስከ ዛሬ ድረስ በላከኝ ቦታ አሳፍሬ ያውቃለሁ? የእስከ ዛሬው ተግባርህ ለዛሬው ስንፍናህ ጋቢ ሊሆን አይችልም። እሺ ምን ላርግ? አንተ የምታደርገውንማ ነግሬሃለሁ። ካልሆነልህ ራስን ስቀል። እንዴት? እንደ ቅዱስ ዮሐንስ አንገትን ይቀንጥሱ። ቆይ አሁን ምንድን ነው የምትለኝ? አልሰማኝም እንዴ? በጭራሽ ከዚች ልጅ ጋር ልንግባባ አልቻልም እኮ ነው የምልህ። እንድትሰሩልኝ እንጂ እኮ እንድትግባቡ አላኳችሁ። እሺ ስራውን እንዴት ልስራ? ውጤት ሊያመጣ በሚችል ትጋት። አረጋሽ ግራ ገባኝ እኮ። እንኳን ግራ ገባ
ቀኝ ቢገባህ ኖሮ ትክክል አይመጣም ነበር። ለማንኛውም ካንተ መፈልገው የዛን ቤት ካርታ ብቻ ነው። እሺ ሞክራለሁ። አመጣለሁ ነው የሚባለው አንተ ድንቢት። እየሰደብከኝ እኮ ነው። አንዳንዴ አንድ ሁለት ቀን ከኔ ጋር ስትውል ከማን ጋር ያዋልክ እንደሆነ ተዘነጋዋል። ስማ ነገሩን ሁሉ አበለሻሽዋል። አትስደበኝ፣ ሰባዊ ክብሬን ጠብቅልኝ ያልኩ ማ ክብር አለ እንዴ አንተ መሰለኝ። እንዳልካቸው ስምን መልአክ ያወጣዋል አሉ። ያንተ ግን ስተት ነው። ይውል የባሻን ባጣ ያንተ በጄ ነው። እሺ ወቅ። እሺ ይውል እንደዚህ እናርቅ። ሄሎ ሄሎ። ወይኔ እንዳልክ ምን አይነት ጣጣ ውስጥ ነው ያለሁት። እሺ ይሁን ምን አደርጋለሁ አለ ዘፋኙ። ዘፈን ትወጃለሽ? አይ አድናቂ አይደለሁም። እሺ ስለምን ነበር እናወራልሽ? ይኸውልሻና እናትና አባቴ በሰፈሩ በጣም የታወቁና የተከበሩ ሰዎች ናቸው። ስማቸው በበጎ ነገር ብቻ ነው የሚነሳው። ሰውን በመምከር ነው የሚታወቁት። በጣም አሪፍ ነው። እሺ አሁን ግን ግቢያችን ምንም ደስ የማይል ነገር እየገጠመው ነው። የሱ ምክንያት ደግሞ አንቺና ወንድምሽ ናችሁ። ወንድሜ እኮ አይደለም። ማለትም የአክስቴ ልጅ ነው ማለት። ይሄ ካዝኔ አልገባኝም። የአክስት ልጅ ማለት እኮ ያው ወንድም ነው። አዎ እሱማ ያው ነው። ያው አንቺን ላሳውቅሽ ብዬ። ዋናው ነገር ከማዬ ጋር ያለሽን ነገር መስመር ብታበጅለት ጥሩ ነው። አንደኛ ታላቅሽ ነች፣ ሁለተኛ ደግሞ አከራያችሁ ነች። ኧረ እኔ እኮ ብዙ አልቆይም። ያው እንደመጣ ሳውቅ ሊዮ ብዬ መጥቼ። እንዴ ብቻውን ነው ለረፍት ነው የመጣው? ሀገሩን ማን ያሳየዋል? አይ ሊልዬ በጣም ኃይለኛ ስራ ነው ያለኝ። አሁን ራሱ እሱ አስገድዶኝ ነው እንጂ ከሶስት ቀን በላይ እኮ መቆየት አልችልም። እና ዝም ብለሽ ነው አያደከምሽኝ? ማለትማ ለሶስት ቀን እንኳን የፈለገሽ ቢሆን መታገስ ትችይ ነበር። አንቺ ይህን ያህል አማረረችዋል እንዴ? በጣም ከዛሬ ሶስት ቀን በኋላ ለማየ መቼም ትንሳኤ ነው የሚሆንላት። አይ እንግዲህ እንከባበር። ባንከባበርስ ምን ልትሆኚ ነው? እኔ የምለው የመከነት ሱስ አለብሽ እንዴ? የመከነት ሱስ የለብኝም። የመከነት ሱስ ያለበትን ግን ልክ ማስገባት ደስ ይለኛል። አረ በእናትሽ በየቀኑ የብርጭቆና የጠርሙስ አይነት በላይ ላይ ሲሽከረከር እንኳን አልደነገጥኩም። ሂጂና የምታስፈራሪ እናስፈራሪ። ያት ነው የምትሰራው እንጂ ማለት ስለም ብርጭቆና ጠርሙስ ነው የምታወሪ? ስለ ስራዬ ነዋ። ብርጭቆና ጠርሙስ ፋብሪካ ሱፐርቫይዘር ነኝ። ሳቅ፣ አንተማ ሳቅ እናታለ ምን አለብህ? እንዲሁ ይሄ ግቢ ግን በየሶስት ወሩ እብድ አይታጣብህ ያለው ማን ነው? እኔ የምለው ዘመድ የሚባል ነገር የለኝም አላልክም ነበር እንዴ? እችን ከየት አምጥተሃት ነው? ከዝኔ ነች። ካዝና አይነች? አይሚን የአክስቴ ልጅ ናት። አሚን ስሟ ነው። እጂ እቺ ደግሞ እንዲያው ምን እንዲያው እንዲያው እንግሊዘኛ ችግር አለብሽ። እንዲያው ሰናይ ደግሞ አሜን ማለት በእንግሊዝ ማለቴ ብሎ እንደ ማስረዳት ነው እኮ። ጥያቄው እኮ የዝምድናህን አይነት ሳይሆን የለኝም ያልካት ዘመድ ከየት መጣች የሚል እኮ ነው። ግልጽ እኮ ነው። ይሄማ እናት አለም የተከራይ ጸባይ እኮ ነው። በባለፈው ስንቅነሽ እናት አለም ቤቷን ለአንድ ቻይና አከራይታ የወር ክፍያውን ልትቀበል ስትሄድ የቻይና ማት ግቢውን ሞልቶታል። እውነትሽን? ባሻ ይሙት እሪ ብላ ጮኻ ጎረቤቱ ሲሰበሰብ ምን ብትል ጥሩ ነው? አይ ጉዲት ምን አለች? ለመኖሪያ ቤት አከራይቸው ቻይና የሚያትም ማሽን አስገብተው ግቢን ፋብሪካ አድርገውታ አላትልልህ መሰለ። የቻይና ማጉል ነው። አሁን ባለፈው እኛ ጋ እኛ ጋ ስትል አሜሪካ ማለትህ ነው እንዴ? ታዲያ እንዴ አገሪቷን የወረረው እኮ ቻይና ነው። እዛም እንዳለ ቻይና ብቻ ነው። ወይ ተበልቼ ነበር። ምን አልከኝ? አይ ጉደኞች ናቸው ነው ያልኩት። እሺ አሁን መፍትሄው ምንድን ነው? አንቺ መፍትሄ ያልሽ ሁሉ ይስማማኛል። ለምን አንቺ አምጪ እንጂ እንደምትቀጠቅጭኝ ዘተሽ የለም። ተግባርም ይኖረዋል። ለግጥቀጣው ነው። በደንብ ገብቶሻል። አንድ ድል ስጥሽ። ማለትማ አስቢበት። አንድ ጊዜ ከመቁረጥ 10 ጊዜ መለካት ይል ነበር ሶክራተስ። ወስኛለሁ። ምን ብለሽ? እቀጠቅጥሻለሁ። አንቺ ይሁን ወንድሜ ይኸውልህ እኔ ከሆነ ድብልቅልቅ ካለ ነገር ውስጥ ከወጣሁ ገና ስንት ጊዜ ገና ሶስት ወር እኮ አልሞላኝም። እንደገና ተመልሼ የሆነ ጣጣ ውስጥ መግባት አልፈልግም። በቃ ይሄ ማለት እችን የሹም ዶሮ ልጅ ከዚህ ግቢ አሰናብትልን ማለት ነው። ስማ
أجر لما سعيتو لما سقوبنيتو يني ليلي كتاوكا قايدة ستفلتالج ستاسقوبين دي؟ واندمان بيكو انيورستي تماري هنو ننجي بيزي هنو ننجي نسمو قوال يا من واندمنو دي؟ ليلي لاشي تبك عالج ايا يازون كاوكا بات مالت يا مالت قم باليلا اندات ترقم يولي ليلا بلا سناتي عدبس بساتشو كتاناش اهتنت ويجي بليلا نجر اتملكتات لمالت نني سابر الرو نجر مال اندو يزر نجر ونوسوا مندل عالج انجي جنا كوي هاسو استامت كورد دالج بكونات يولو اندمين هاسو استامت سيبال ديمو اند امريكا اندات تيو بنيا جر باربان بامسام امتو لج لجنو بتولد بات تزيو عالقالي ليموت يجل سما تولجي كادوكو باتقبي هزو تدري تاكويي هزو النات عباتي بيتنو يوتون لمن بتل هلق زي لنات العبات لج سلوهم كنو يولي انيا عاون سلالي اللي هنونو من ناورا اندو بقو بقون اندو تاسبو بلنو انجير يلادل اني يملو اتشي يانتا اكستهلج كزيقبي ماشي تادالج عند وي هولت سوست ناراتو عمس وي سدس كاندس كاسر كمتراتي دي زنبله سامنتون عطلم اندي انتي وني ملو اندي وتمر تسرع قدائك اتقروا اندي هما ساسلو تيالات لنقره كولتك انبالاي اتشلج هزي قبي ما يتالفلك ابقى ايهي يسنى يتكال يني مكالنو كولتك انبالاي انتاقسن هولتك انبالات ارباس من ساعت مالتنو اندي وام دقون انو انجا اندان دمانقستات كاقيري باندك انو مياس وطوت ناتيان لنقره وطولو مي دبولو ماتوج انناك من دي هن سما انيا لانتا كبر بلن لو دفيت ياللون زمدناتشن ناسبن نو انجي زاريون عاشقنطري بطلات بمن الدلي ياو لببل انديو يتلهي نغر انيا انفلق زمدنا ياللو يو دفيتون على ادلم امريكا سنمطا ستتقبل ستستناغد لمالت انجي كليل ليغا يهونه كونتاكت ينوراچوال مالت كن ايدل اه يهنو